ሆን የኢድ አልፈጥር በዓል ዋዜማን በወልዲያ ተገኝተው እያከበሩ ነው። ጠቅላይ ሚኒስትሩ ወልዲያ የተገኙት በስፍራው ካለው የጸጥታ ኃይል ጋር ለመገናኘት ጭምር እንደሆነም ባደረጉት ንግግር ገልጸዋል። ጠቅላይ ሚኒስትሩ ከጸጥታ ኃይሉ ጋር በነበራቸው ቆይታ ስለ ወታደራዊ ዝግጅት ገለጻ አድርገዋል። ኢትዮጵያውያን መከራ እየተቀበሉ ያሉት ጥላቻን መነሻ ባደረጉ ጠላቶቻችን ምክንያት ነው ያሉት ጠቅላይ ሚኒስትር አብይ ኢትዮጵያን ለማዋረድና ለመከፋፈል የሚመጡ ኃይሎች መነሻቸው የሀገርና የሕዝብ ፍቅር ባደረጉ ወታደሮቿ እንደሚከሸፍ ተናግረዋል። እኛ የኢትዮጵያ ወታደሮች በዚህ ስፍራ በምሽግ ውስጥ ሆነን 24 ሰዓት እየሰለጠን እየደከምን ላብደማችንን እያፈሰስን መከራችን የምናየው ከቤተሰቦቻችን ርቀን ጠላት ሊያጠቃን በሚችልበት አካባቢ ሁሉ የምንገኘው ኢትዮጵያንና ህዝቦቿን ስለምንወድ ነው። በአንጻሩ ጠላት ልክ እንደኛው የሚተጋው ኢትዮጵያን ስለሚጠላ ነው። ስለሚጠላን ህይወት ይከፍላል። ስለምንወደው ነገር ህይወት እንከፍላለን። እያንዳንዱ ውጊያ የሚቀጥለው ውጊያ የዝግጅት አካል ነው። አይደለም በሰላሙ ጊዜ የምናደርገው ልምምድ፣ በጦርነት ውስጥም ቢሆን ለሚቀጥለው ጦርነት ስልት እንማራለን። ለሚቀጥለው ጦርነት ሞቢሊቲን፣ የቶክስና የሰው ቅንጅትን፣ የማጥቂያ ስልቶችን እንማራለን። የፊዚካል ፊትነስ እናሻሽላለን። ኢትዮጵያውያን ሃይማኖቶቻችን አብረው የመኖር እሴት ምንጭ መሆናቸው እየታወቀ የተወሰኑ አካላት በተለያዩ አካባቢዎች ሃይማኖትን ሽፋን በማድረግ ጥፋቶችን እየፈጸሙ ይገኛል። ብዙዎቹ የሃይማኖት አባቶችም ጥፋቶቹን እያወገዙ ነው። የእስልምና እምነት አስተማሪው ኡስታዝ አቡበከር አህመድ በአዲስ አበባ ከተማ በነበረው የኢፍጣር መርሃ ግብር ላይ ባደረጉት ንግግር ጥፋትን በጥፋት ማከም አይቻልም ብለዋል። እንደ ሀገር አሁንም የምንቀጥለው ጥፋት የሚያጠፋ አካል ሲያጠፋ ጥፋትን በመድገም አይደለም ውጤት የሚመጣው። ነውርን በነውር አናክመውም፣ ጥፋትን በጥፋት አናድነውም። እስልምናችን እንደሚያዘን የራሳችን የሆነ መለያ ማንነት አለን። ያንን መሰረት ተከትለን ነው የምንሄደው። አንድነታችን ነው የሚያምርብን ያሉት ኡስታዝ አቡበከር ነውረኛ ተግባር የሚፈጽሙ ሁሉ ተገቢው ቅጣት ይገባቸዋል ብለዋል። አላሁ አክበር። በኢፍጣር መርሃ ግብሩ ተገኝተው መልእክት ያስተላለፉት የከተማዋ ምክትል ከንቲባ ጃንጥራር አባይም የህዝቦችን ለዘመናት የቆየ አብሮ የመኖር እሴትን ለመሸርሸር የሚጥሩ አካላት ከድርጊታቸው ሊቆጠቡ ይገባል ብለዋል። ተለያይተን የምንጋጭባት ሀገር እንድትኖረን አንፈልግም። ለዘመናት አብረው የኖሩ የእስልምና የክርስትና እምነቶች ዛሬ ምን ስለተፈጠረ የግጭት ምንጭ ሲሆናሉና፣ ይልቁንም የሁለቱ ታላላቅ እምነቶች ታሪካዊና ምሳሌያዊ የመተባበርና የመተሳሰብ ባህል በእኛ ዘመን እንዲበላሽ ከቶውንም ልንፈቅድ አይገባም። በተለመደው ባህላችን መጪውን የኢድ በዓል በጋራ እያከበርን የተቸገሩ ወገኖቻችንን በመጠየቅና በማገዝ በደስታ እንድናሳልፍ ጥሪዬን አቀርባለሁ። ሃይማኖትን ሽፋን በማድረግ በጥፋት ላይ የተሰማሩ አካላትም ለሕግ ይቀርባሉ ነው ያሉት ምክትል ከንቲባው። ወንጀል የሰሩ የትኛውም አካላት በሕግ ፊት ቀርበው ቅጣቱን ማግኘት አለባቸው። እንደ መንግስት ተጠያቂነት ለማስፈን እየተሰራም ይገኛል። የኢድ እስከ ኢድ መርሃ ግብር አካል የሆነው የጎዳና ላይ ይፍጣር መርሃ ግብርም በርካታ የእምነቱ ተከታዮችና እንግዶች በተገኙበት በትናንትናው ዕለት ተካሂዷል። የኢፍጣር መርሃ ግብሩ በሰላም መጠናቀቁን የገለጸው የጸጥታና ደህንነት ግብረ ኃይል መላው የከተማዋ ነዋሪዎች በመከባበር ጠብቆ ያቆያቸውን መልካም እሴቶች አጠናክረው በመቀጠል ለከተማዋ ሰላም የበኩልን አስተዋጽኦ እንዲያበረክትም ጥሪውን አቅርቧል። በጎንደር ከተማ የተፈጠረውን አሳዛኝ ክስተት መንግስት በይፋ አውግዟል። በሰዎች አለመግባባት በተፈጠረው ግጭት የሰው ህይወት እንደጠፋ፣ የአካል ጉዳት እንደደረሰና ንብረት እንደወደመም የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በሰጡት መግለጫ ተናግረዋል። ድርጊቱ ሃይማኖታዊ ገጽታ እንዲይዝ ለማድረግ የሐሰት መረጃዎችንና የጥላቻ ንግግሮችን በማሰራጨት የተጠመዱ ሰዎች ተቀባይነት እንደሌላቸውም ሚኒስትሩ ገልጸዋል። በአንድ በኩል አብያተ ክርስቲያናትንና የጸሎት ቤቶችን፣ በሌላ በኩል ደግሞ መስጊዶችን የጥቃት ሰለባ የማድረግ አስማሚያ በመታየት ላይ ይገኛል። ቀደም ብሎ በጥሩ የማህበራዊ አንቂነት የምናውቃቸው አንዳንድ ሰዎች ጭምር ግራና ቀኝ ሆነው ሲላጉ እያስተዋልን ነው። ይሄ በጣም የሚያሳዝን ነው። አብሮነትን፣ አንድነትን የሚያናጋ እንዲሁም ሃይማኖታዊ ሴትን የሚሸረሽር ቅስቀሳን በስሜታዊነት እያራመዱ ያሉ ጽንፈኞች ከእኩይ ድርጊታቸው እንዲቆጠቡም አሳስበዋል። የግጭት ነጋዴዎችና ጽንፈኛ አክራሪ ኃይሎች
የሚያተርፉት አንዱን ሃይማኖት ከሌላ ሃይማኖት፣ አንዱን ብሔር ከሌላው ብሔር፣ አንዱን አካባቢ ከሌላው አካባቢ ጋር በማጋጨት ሁከትና ብጥብጥ በመፍጠር ብቻ ነው። ፍትህን በመጠየቅ ሰበብ ህዝብ ሙስሊሙን በስሜት አነሳስቶ ከክርስትና እምነት ተከታይ ወንድሙና እህቶቹ ጋር ደም ለማቃባት የሚደረግ እንቅስቃሴ በየትኛው መመዘኛ ተቀባይነት የለውም። አንድን ወንጀል በሌላ ወንጀል ለማካካስ የሚደረግ የትኛውም እንቅስቃሴ ከወንጀል ፈጻሚዎች እኩል በህግ እንደሚያስጠይቅ መታወቅ እንዳለበትም አመላክተዋል። መላው ህዝባችን መገንዘብ ያለበት በጎንደር ከተማ የተከሰተው አሳዛኝ ክስተትና ወደ ሌሎች አካባቢ በተለይም አጸያፊ በሆነ መልኩ ወደ ወራቢ አካባቢ ግጭቱን ለማስፋፋት የሚካሄደው የተናበበ የሚመስል እንቅስቃሴ የእስልምናም የክርስትናም አማኞች እንቅስቃሴን አይወክልም። በጎንደር ለተከሰተው ችግር የተጠረጠሩ ግለሰቦችን በቁጥጥር ስር ለማዋል ከህብረተሰቡ ጋር በቅንጅት እየተሰራ እንዳለም ዶክተር ለገሰ አረጋግጠዋል። ችግሩ በተፈጠረባቸው አካባቢዎች መንግስት ከህብረተሰቡ ከሃይማኖት አባቶችና ከአገር ሽማግሌዎች ጋር በመቀናጀት ያለምንም ቅድመ ሁኔታ ተጠርጣሪዎችን በቁጥጥር ስር እያዋለ ይገኛል። ወደ ተለያዩ አካባቢዎች ግጭቱን ለማስፋፋት የሚደረግ የትኛውንም አይነት እንቅስቃሴ መንግስት አይታገስም። በጽንፈኞች በሃይማኖት ሽፋን የተመዘዘው የጥፋት ካርድ በጸጥታ ኃይሎች ብቃትና በህዝቡ በሳል ተሳትፎ እንደሚከሽፍም ዶክተር ለገሰ ተናግረዋል። በሁለቱ ሃይማኖቶች መካከል ያለው ዘመን የማይሽረው አብሮነትና መደጋገፍ ቀጣይነት በጽንፈኞች ሴራ እንደማይገታም እንዲሁ። ከዚሁ ዜና ጋር በተያያዘ የመንግስት ኮሚዩኒኬሽን አገልግሎት በስተካከል መንግስት የመጨረሻ ያለውን እድል እንደሰጣቸው ይፋ አድርገዋል። ክልሉን የህገወጥ ጦር መሳሪያና ህገወጥ የገንዘብ ዝውውር መናኸሪያ ለማድረግ ሆን ብሎ የሚሰሩም አሉ። እነዚህ ኃይሎች ራሳቸውን ለማስተካከል ፈቃደኛ እንዲሆኑ የተሰጣቸው እድል ለመጨረሻ ጊዜ እንዲጠቀሙበት እንመክራለን። በብለዋ ጠርዝ ላይ ከመጫወት እንዲቆጠቡም እናሳስባለን። መንግስት በመላ ሀገሪቱ ህግ ያደረጉ ጽንፈኝነትና ኢመደበኛ አደረጃጀቶች ሰላምን ከማስፈን ይልቅ አለመረጋጋት እንዲፈጠር ለዘመናት የቆዩ የጋራ እሴቶቻችን ከማጠናከር ይልቅ እንዲበጠሱ በማድረግ ከአንድነት ይልቅ መበታተንና መከፋፈል እንዲፈጠር አልሞ እየሰሩ ይገኛሉ። መላ ህዝባችን እነዚህን እኩይ ሴራዎች ተገንዝቦ ጽንፈኝነትና መገፋፋትን በቁርጠኝነት በመታገል ህብረ ብሔራዊ አንድነቱን ማረጋገጥ አለበት።